ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት ስዊት ሳወር ሆት ሶስ ነው ጣፋጭ ጎምዛዛና የሚያቃጥል ቆንጆ ለሩዝ ማባያ የሚሆን በአበባ ጎመን እንሰራለን እንዴት ነው መስራ የሚለው ነገር አብረን እናያለን አብራችሁኝ ነው ለሶሴ መስሪያ የሚያስፈልገኝ ግብአት ዘይት አበባ ጎመን ነጭ ሽንኩርት ዝንጅብል ቃሪያ ስኳር የቲማቲም ድልህ ጥቂት ጨው ተደለዘ በርበሬ አቼቶ ቡላ ዱቄት ለሁሉም መገልገያ እንጠቀምበት ማለት ነው እና የዳቦ ፍርፋሪ ናቸው ሶሴን እኔ በሩዝ ነው ለበላይ ያሰብኩትኝ ለሶሴ ማባያ ሩዝ ሰራለሁ ማለት ነው ለዛ የሚያስፈልገን ግብአት ሩዝ ዘይት ጨው እና ቀይ ሽንኩርት ናቸው ስራዬን ስጀምር በመጀመሪያ አበባ ጎመኔን የምጠብስበት ረድስቴን ጥድና ዘይት ጨምራለሁ በመቀጠል አበባ ጎመኔን እንደዚህ ያደረኩኝ በመፈልገው መጠን ከታትፋለሁ ከዛም ጨርሰን ማለት ነው አበባ ጎመናችን ከተፈን ከዛም እናጥበዋለን ከዛም አበባ ጎመናችን አጥበናል ጨርሰን ማለት ነው ከዛ የሚቀጥለው ስራ ምንድነው መሳችሁ የምናደርገው እዚህ ጋር አስቀምጠው ቆይ እዚህ ጋር ለሁሉም ነገር መገልገያ የሚሆን ዱቄት አለኝ እሱ እንደዚህ ጨምራለሁ ከዛም ጨው ጨምራለሁ ከዛ ውሃንም ጨምረው ለአበባ ጎመን መንከሪያ የሚሆን ማለት ነው እኔ በዚህ መጠን ከሆነ ይበቃኛል ከዛ ምንድነው ማረገው በስራችሁ እዚህ ጋር ካለው አበባ ጎመን እንደዚህ ጨምራለሁ እንዲህ ለወስ ካረኩ በኋላ እዚህ ጋር ያዘጋጀሁት የዳቦ ፍርፋሪ አለ በሹካዬ እንደዚህ ደብለቅ አድርገውና ትንሽ ስለሆነ እኔ ትልቅ አላስፈልገኝም እንደዚህ ነው ማረጋው ከዛም እንደማረጋው መሰላችሁ እዚህ ጋር ለመጥበሻ ብዬ ያዘጋጀሁት ዘይት አለ ሶስ ለመጨመር እንደዚህ ያዘጋጃለሁ ከዛ ሌሎቹንም እንዲሁ ማድረግ ነው ሊጣችሁ በዚህ ዘት ቢሆን ቆንጆ ነው በጣምም እንዳይቀጥንባችሁ በጣም እንደሞፍሮ ከላይ ዳቦ ሆኖ እንዳይለጠፍበት አሽታለ ምን ያህል ቀላል እንደሆነ አሁን ወንፊቴ ሞልቷል ስለዚህ ጠብሰዋለሁ ማለት ነው ልክ እንደዚህ ሲጠበስልን እናውጣዋለን የሚቀጥለውንም ዙር በተመሳሳይ ሁኔታ መጥበስ ነው እንደውም በእጅ በጣም ይቀለለ ነው እንደዚህ አድርገን ቁጭ ብናረጋው
እንደምታዩት እንግዲህ ዘርዘር አድርጌ ነው የምጠብሰው ምክንያቱም አበባ ጎመን የመጠባበቅ ባህሪ ያለው ደራርባችሁ ካደረጋችሁት ይተባበቅባችኋል ስለዚህ እናንተም በኦቭን ማድረግ ትችላላችሁ በኦቭን ካረጋችሁት እንደዚሁ ዘርዘር አድርጋችሁ ኦቭናችሁ ውስጥ ከተቱት እንደኔ ደግሞ መጥበስ ከፈለጋችሁ ስትጠብሱም እንደዚህ ሁሉንም በአንድ ጊዜ ባታሩት ቆንጆ ነው ጥሩ የሆነ ውጤት እንድታገኙ ስለዚህ እኔ አሁን የመጨረሻዬን እንደዚህ ጨምራለሁ ጨረስኩኝ እዚህ ጋር የመጨረሻዬን አበባ ጎመን ጠብሼ ጨረስኩኝ አሁን ከእሳቴ ላይ ዞር አድርገዋለሁ ከዛም የማደርገው ድስቴን ነው የምጥደው ለሩዝ እንደዚህ አድርጌ ትንሽ ዘይት ጨምራለሁ አንድ ሚሊ ሽንኩርት አዘጋጅቻለሁ እሷ እንደዚህ ከትፌ ጨምርበታለሁ እንደዚህ ጨምራለሁ ከዛም ጥቂት ከተጠበሰልኝ በኋላ እዚህ ጋር ባስማቲ ሩዝ አለኝ አጥቢዋለሁ ከሽንኩርቴ ጋር አብሬ እጠብሰዋለሁ ያው እዚህ ጋር ሩዛችን ነጭ ስለሆነ ሽንኩርታችን በጣም ጥብስ ስኪል እንደሌላ ጊዜ ወርቅ ማስከሚሆን አንጠብቀው ምክንያቱም የሩዛችንን መልክ እንዳያበላሽብን ቀለሙን እንዳያበላሽብን ልክ እንደዚህ ተጠብሶ ያዝ ማረክ ሲጀምር ማለት ነው እኔ ጨመርኩት 1 ኩባያ ሩዝ ነው ለ1 ኩባያ ሩዝ 2 ኩባያ ውሃ እንጨምራለን ማለት ነው ሁሉ ጊዜ በእጥፍ መጨመር ያለብን ሩዝ ስንቀቅል ማለት ነው ከዛ ጨው እንጨምራለሁ ከርበብ አረጋዋለሁ ሳቴን ቀንሳለሁ ተቾላለ 3 ላይ 4 ላይ ነው ማረጋው አሁን ደግሞ እንግዲህ ስዊት ሳወር ሶሴን ሰራለሁኝ እዚህ ጋር ዘይት ነው ማረጋው እኔ ሰሊጥ ዘይት ነው ያረኩትኝ እናንተ የፈለጋችሁት አይነት ዘይት ነገር ግን ቃና የሌለው የወይራ ዘይት አይነት ባይሆን ይመረጣል በመቀጠል ማረጋው እዚህ ጋር ዝንጅብልና ነጭ ሽንኩርት አዘጋጅቻለሁ እከትፈዋለሁ እንግዲህ እንደዚህ ካደቀኩት በኋላ ዘይት ውስጥ ጨምረዋለሁ ከዛ እንደዚህ ሲጠበስልኝ የቲማቲም ድልሄን አመጣና እንደዚህ ጨምራለሁ እሱንም ትንሽ ጠበስ አረጋዋለሁ ብዙ አይደለም በጣም ለጥቂት ደቂቃ ከዛ አቼቶን እንጨምራለሁ ከዛም ስኳር አለኝ ስኳሬን እንደዚህ ጨምራለሁ ስኳሬ እንደሌላ ቀኑ ጥቂት አይደለም ዛሬ ምክንያቱም የሚጣፍጥና ጎምዛንዛ የሚያቃጥል ሶስ ነው ሳት የምፈልገው አሁን ውሃዬን ጨምራለሁ በጣም ጥቂት አለመጨመርም ትችላላችሁ በቃ ምን እንዴት ብዬ ልንገራችሁ እንደዚህ በእጄ አንድ ቁንጣሪ ጨው ጨምራለሁ ከዛ ምንድነው መሰላችሁ የምናረጋው ልክ መፍለቅለቅ ሲጀምር እዚህ ጋር ቡላ ያለ ቡላዬ እንደዚህ ጨምራለሁ የሚበቃኝ ያክል እኔ ለምሳሌ እንደዚህ የሚያክል ቡላ ጨምራለሁ
እዚህ ጋር በጠብጣለሁ ልክ እንደዚህ ጓጓላው ሲጠፋ ቡላዬን ጨምራለሁ ታችላለ ቡላዬ እንዲወፍር አደረገው ማለት ነው ሳልሳዬን ሲንተከተክ ደግሞ የበለጠ ያወፍረዋል ሩዜንም እዚህ ጋር ያለው እስቲ ይቀመስ በጣም በቂው ነው ቦታል እንትን ብዬ ስለቀቀ እንደዚህ ላስቀምጠው ከሳቱ ላይ ላውጣው አቴና አጠፋለሁ ሶሲ እንደምታዩት እንደዚህ ወፍሮልኛል እንደምሳችሁ ማረጋው የጨውና የስኳሩ መጠን ምን ያህል ነው የሚለውን እንደዚህ እንቀምሰዋለሁ ለኔ ቆንጆ ነው ግን ትንሽ ጨው ይፈልጋል ትንሽ ብቻ አያቃጥልም አሁን ደግሞ እንዲያቃጥል እንደዚህ ጨምርበታለሁ የበርበሬ ድልዝ ታቻለ ባቋራጭ እኔ ነኝ ያለች የሚጣፍጥ ምንድን ባለም sweet sour hot sauce ማለት እንዴት ብዬ ልበል እንግዲህ በአማርኛ የሚጣፍጥ የሚጎመዝና የሚያቃጥል ሶስ ሰራ ማለት ነው ያው እኔ እንደምታውቁት ሁሉንም በአማርኛ ተርጉሜ ለመናገር ሞክራለሁ አይደለ ለዛ ነው እንደዚህ ይምላችሁ ስለዚህ አሁን ይበቃናል ማለት ነው እዚህ ጋር የጠበስነው የአበባ ጎመን አለ ሳታችን እንደዚህ እንቀንሳለን ምን ፈልገው ያክል እንጨምራለን ኦላላ ከዛ በቃ መለወስ ነው በኋላ ምንም የቀረ ነገር የለም አብሮ ራሱ ማንተክተክ አያስፈልግም እንደዚህ ሳቱን ማጥፋት ነው ተሽራለ ዘርዘር አድርጎ እንግዲህ መጥበሱ ለዚህ ጊዜ ነው የሚያገለግለው ማለት ነው ያው እንደዚህ አድርገን ቆንጆ ሶስ በአበባ ጎመን ሰራን ማለት ነው ለደሞ እንዴት እንደማቀርበው አሳያችኋለሁ ከሳቴ ላይ እንደዚህ ላስወግደው በቃኛል አሁን ደግሞ ሶሴን ላውጣ ከመረቁ የሚያስብለው ከዛ እኔ ደግሞ እዚህ ጋር ትንሽ የድልዝ በርበሬ ያለች እንደዚህ አደረገና ዘይታችን ሰሊጥ አይደለ ሰሊጤም ደግሞ በደንብ ቃናውን እንዳጣጥም እንደዚህ አደረገና ሀበሻና ቃሪያ መቼም ተለያይቶ አይለያይም አይደለ ቃሪያዬን ቀደም ያሳዩዋችሁን ቃሪያ እንዲያረግና ኪያባላማ ምን ልበላችሁ እዩት መልኩ ራሱ እንዴት እንደሚያምር ቃሪያው አበባ ጎመኑ ሁሉ ነገር ሶሱ አንድ ላይ መጨረሻ ነው የሚያምረው እስቲ መጀመሪያ ይቀመስ አበባ ጎመኑ በጣም ነው የሚጣፍጠው በእውነት ምንም ቻይና ሬስቶራንት መሄድ አይተበቀብንም አቤታችን
እንደዚህ አሳምረን ሰርተን በእውነት ነው ምን ማላችሁ ቅመሱ ስሩና በጣም ነው የሚጣፍጠው ግሩም ጣዕም ነው ያለው የእውነቴን ነው የምላችሁ በተለይ ደግሞ ከምንም በላይ በቡላችን ሆኖ እውነቴን ነው የምላችሁ ገና የኛ ጤፍ ቡላ ቆጮ ምንም ማንንም አልነካውም አልተሰራበትም ስለዚህ ብዙ አይነት ነገር ሰርተን እንደዚህ መጠቀም እንችላለን የእውነቴን ነው የምላችሁ በጣም የሚጣፍጥ ነው ቡላ ይሁን ምንም የምታውቁት ነገር የለም ያው ቆንጆ የሚጣፍጥ ጎምዛዛና የሚያቃጥል ሶስ ነው አፋችሁ ላይ የሚሰማችሁ ማለት ነው በጣም ቆንጆ ምግብ ነው እንደምትወዱት ተስፋ አረጋለሁ እኔ በጣም ወደው ምግብ ነው በተረፈ ለዛሬ የነበረኝ ምግብ ስራ ይሄን ይመስል ነበር ቻናሌ አዲስ ሆናችሁ ቻናሌ ሰብስክራይብ ያደርጋችሁ የቻናሌ ቤተሰብ ሆኖ የደውልታን መመጫን ኦል የምትሉ አነካርጋችሁ ሁሌም ስራው ቪዲዮ ለእናንተ እንዲደርስ አድርጉ የሰራሁትን የቡላ ስዊት ሳወር ሆት ሶስ ከወደዳችሁ ላይክ ማድረጋችሁን አትርሱ በተረፈ በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ